ሳሳ በነቀምት በሻሸመኔ በደሴ በአርባ ምንጭ በደብረ ዘይት በጅጅጋ በመቱ በጎሬ በጅማ በወልቂጤ በአክሱም በአድዋ በአዲግራት ወልዲያ ሁመራ ሽሬ ጊምቢ አሶሳ በጥቅሉ በሁሉም የኢትዮጵያ ከተሞች የተሰማራችሁ በማናቸውም ሴክተር መስሪያ ቤት የምታገለግሉ በዚህ ባለው መንግስት አምናችሁ ስለወዳችሁ በሁሉም ዘርፍ አገዛዙን ያቆማችሁ ሁሉ በግልጽም በተለያየ የንግድ የግንባታ ሆቴልና ቱሪዝም በትራንስፖርትና መገናኛ በጤና ዘርፍ የተሰማራችሁ በሙሉ ከተዋህዶ ኦርቶዶክስ እምነት ውጭ የሆናችሁ ሁሉ ከነ ቤተሰቦቻችሁ በዚሁ በአንደኛ ደረጃ ቅጣት ውስጥ ተካታችኋል። በዚህ ደብዳቤ መሰረት ሁሉም የኢትዮጵያ ዜጋ የሚመዘነው በልዑል ፈቃድና ትእዛዝ ተመስርቶ ምን አደረገ በሚል በመሆኑና ቀድሞም ምልክት የተደረገበትን ያልተደረገበትን ስለተለየ ሲያጁም ተሻጋሪውም በፈጻሚዎቹ ስለሚታወቅ ማስረዳት አይጠበቅብኝም። እንግዲህ ለእናንተ ለክፎች፣ ለትቢተኞች፣ ለካሃዲዎች፣ ለፌዘኞች የሚተው ጊዜ የለም። በአንደኛ ደረጃ ቅጣት የምትካተቱት ከላይ በስምም በሥራ ኃላፊነትም በድርጅት ተሳትፎም እንደ ዘርም እንደ ቡድንም እንደ ድርጊታችሁም ታይታችሁና ተመዝናችሁ መሆኑን ልታውቁት ይገባል። ሥራችሁ፣ እምነታችሁ፣ ድርጊታችሁ በኢትዮጵያዊነታችሁ በተዋህዶ እምነታችሁ ወይም ክደታችሁ በልባችሁ ቅንነት የዋህነት እንዲሁም ተጸጽቶ በንስሐ ስለመመለሳችሁ በዚህ ሁሉ በልዑል ሚዛን ተመዝናችሁ ለምሕረት የታሰባችሁ ምልክትን አግኝታችሁ ወደ መሻገሩ ዘልቃችኋል። ቀላችሁ የተገኛችሁ ደግሞ ከላይ እንዳያችሁት ለሰዓት እንዲጥል ለታዘዘው ጥፋት ተጥላችኋል። እንግዲህ ምን ይደረግ? እኛም የቀደሙትም የእግዚአብሔር ባሮች የለፈለፉት፣ የደከሙት፣ የተሰደዱት፣ ያጡት፣ የነጡት፣ የታሰሩት፣ የተገደሉት እናንተን ወደ እግዚአብሔር ፍቅር በንስሐ ለመመለስ ነበር። እንደ ምኞታቸው ባይሆንም ልዑል ድንግል በወሰዱት ሰፊና የማይገመት ትዕግሥት ለዘር የሚቀር ምርኮ ተገኝቷል። ልክ እንደ ኖኅና ቤተሰቡ እንዲሁም እንደ ሎጥና ልጆቹ የሚሆነው ይህ ነው። የቁጥሩ ማነስ መጨመር ለዚህ ዘመን ጠፊዎች እንደ ፎርሙላ የሚወሰድ አይደለም። ያው በብዙ አባቶች እንደተረጋገጠው 100 ሚሊየን ካለፈው የኢትዮጵያ ሕዝብ 7 ወይም 8 ወይም 10 ሚሊየን ቢቀር እንደማለት ነው። ዛሬ የነገሱት ገዢዎችና አድማቂዎቻቸው፣ ተቃዋሚዎች፣ ምሁሮች፣ ጋዜጠኞች ሁሉም ወዴት ነው የሚያንጋጥቱት? ወደ ነጩ ዓለም ወደ አባታቸው ዲያብሎስ ሌላ ምን አላቸው? በየትኛውም ስብስባቸው የምሁር ገለጻቸው ተቃዋሚም በሉት ደጋፊ ጋዜጠኛ የሚበል አርቲስትም በቋንቋ ይቅረቡት እንጂ ሱፋቸውን አሳምረው የእንግሊዙ የአሜሪካው ምሁር እንዲህ ብሎ እኔም እዚያ ሄጄ ባጠናሁት ጥናቴ እያለ ይደረድርልሃል። እንኳን ለሥጋው የሚደክመው ቀርቶ ጳጳስ ነኝ፣ ካህን ነኝ፣ መንፈሳዊ መምህር ነኝ፣ ዶክትሬቴን የጨበጥኩት ከአውሮፓ መንፈሳዊ ኮሌጅ ነው የሚለውም ሁሉ መፍትሔው ከአውሮፓ ከአሜሪካ ዲሞክራሲ የሚመነጭ ነው። ትውልዱም በእነሱ መጠነ ሰፊ የሚዲያና የፕሬስ ውሽከታ የደነዘዘ በመሆኑ ፈጣሪውን ጠይቆም አምኖትም አያውቅም። ለአፉ ብቻ ለመምሰል ስሙን ይጠራል እንጂ አንድ ፕሮፌሰር ነኝ የሚል የታወቀ ተቃዋሚ ነኝ ባይ በአንድ ወቅት ሲናገር ኢትዮጵያ ከዲሞክራሲ ሌላ መፍትሄ የላትም፣ አንዳንድ ሰዎች ስለ ንጉሱ ስለ መለኮታዊ አገዛዝ የሚናገሩ ይህ ከንቱና የማይሆን መታሰብም የሌለበት ነው ሲል በድፍረት ሲናገር ሰምቸዋለሁ። እንግዲህ የዚህን ሰው አስተሳሰብ ሁሉም ገዢውም ተቃዋሚውም በዚሁ የሚያምነው መላው ትውልድም የሚሉትና የሚያምኑትን ነው። እርግጥ ነው ስለ መንፈሳዊ አገዛዝ በዚህ ስለሚቃኘው ንጉሣዊ ሥርዓት አስፈላጊና መጪውም እግዚአብሔር የወደደው የሚሆነው ይህ ነው ብለን ደጋግመን አስረግጠን ስንናገር እንደ እብድ የምንታይ ያልተማርን አክራሪ የተዋህዶ አማኞች ተብለን የምናምንቴዎች ስብስብ የሚል ስያሜ ተሰጥቶናል። መልካም፣ በእውኑ እኛ የልዑል ባሮች አስቀድሞ ከእግዚአብሔር የተነገረንን እውነት ስንገልጽ እንደሚታየው የተነገረው አልተፈጸመም? የቀረውስ እየፈጨና እየቆላ ምንም ኃይል ሳያስቆመው እያካተታችሁ አይደለም? አሁን እኛ አብዶች ይሄው ፍርዳችሁን አጠፋፋችሁን የናቃችሁት አይሆንም ቅዠት ነው ያላችሁትን የእግዚአብሔር ብርሃናዊ አገዛዝ እናንተን ሲያደቃችሁ አይታያችሁም? ጠዋት ማታ አገር ፈረሰ፣ ተቦደሰ፣ ገደል ጫፍ ላይ ቆመች እያላችሁ የምትቀባጥሩ እናንተ አይደላችሁም እንዴ? እናንተን እየፈጨ እየቆላ እያነደደ ትቢያ እያደረገ ደምን በአልቅሳችሁ ለምናችሁ ያላችሁን ሁሉ በአደባባይ ገብራችሁ ጌቶቻችሁም አውሮፓና አሜሪካ እንደናንተው ደም አልቅሰው
يتامنوبتن هلو عدتو موتن اندش اللمعت لمنو انكوان بيتو بيايالون سلطان يهتن يوم يا عالم حيال هاگروچم هونه دك عمان منغستات هلو بورفا دجت انتو ياسرك كبال انديتي هونال يهونال يه دياميروس دناغورتوچ بمكابر هاتشولاي اهوني هونال انياس النفرد كالول بتسطن سلطان انجي لنان تسلطان يسطاچو دياميروس بچارن ايدلم نوه بعالم فرده كوننه عبرهام يوندو مولج لوتم بعالم لاي بس انام نتاچو تلايو فردوم فرداتشوم تتكبر موسيه بقبصاوية اللاي اياسو بعماليك اوية اللاي بإياوس اوية اللاي بعمورا اوية اللاي وزته عالفردم اقباراويس على درقم سلازي زاري بسلطان لول باقونات سفن مبت بزي زمن يكفا يكزاويرم يهزبوچم تالاتوش لاي فردنال يهم منم هايل ساقومو يتقبرال يتقوامي ديموكراسي سبدمر أمريكا يهونال زيرو يترنياو غجي ديموكراسي سدمر يا أوروبا ديموكراسي يهونال زيرو يهيمانو تاباتوش تبيه تمرت سدمر يا أمريكا ديموكراسي يهونال زيرو يهسلامو عالم يا عربو عالم سدمر يا أمريكا ديموكراسي يهونال زيرو يهمسراقو عالم امنت الناقزة سدمر ديموكراسي يهونال زيرو سلازي يهولوم دمر زيرو نو مالتنو بمهونوم كتولو دو سو مولو سو يتأفاو بزي مكنياتنو تأفيو زت انازت انيون اججيزوال يمي كارو دغمو عند الجيب الشام هونو بياسدن القتم وناتوينو يووسادو باتشونا تفزامي هونو زند با عندنيا درجا قطعتوست لتكات تتاتشوت كزي يمي كتلو قطعت تزاز وطو باتشوهال فتناو يمي فزامو كالول يتوسنو باتشو قطعتوشنا تزازوش بمالك تعمست يتتكسو قطعتن ديلال قطع يورمجا حيلنا قلبتو هلو عهون كمنايو بعرفازت اني تفش امرو تجنو متوال بتلييم مسكاون يالله قطو بالو مريوش يبولتيكاننا يهيمانوتم يطورم يتتتاوم يهابتم عزاجنا زازوش كننج افروشاتشو يتم بوتا بيوتفو بما يعملتو باتساتي ترقالو موتن يرواتال يتمواتال አያገኙአትም ሞት ይሸሸጋቸዋል ከተገኘላቸው ብርቱ ስቃይን አሳይቶ ይወስዳቸዋል ሞትን ስላገኙት እድለኞች ናቸው ብለው የቀሩት አምሳያዎቻቸው ይቀኑባቸዋል የሰበሰቡት ሀፍታቸው ይጠፋል ቤተሰቦቻቸው ማብሯቸው ይጠረጋሉ ለምልክት የሚተውላቸው ነገር በፍጹም አይኖርም የገነቡትም ይፈርሳል የሰበሰቡትም ይበተናል ወለዱ ዘርም አበዙ وغن يغوت امساياتشونم ادراجو ياملت البلو باسبوت يعلم اكال هلو ششغو يم ياملت يلم يايوت ببرتو سات يبلال هلونم طفات بقوماچو يايوتال بستمچرشا انسوم زراچوم يطفاتو مدمدميا يهونالو انسو طفتو فريوچاچو تترغو يدياويلوس ملكتوم سايقر هلوم بقوماچو ودمريتو يسات بحار يغبالو عندنا داتا مدر تكفتا وده ساعت قويا تكتاتشو اللج ملكتم تاريكم يمانا ساعتشو يهونالو بزي تفاتاتشو مفزم نفساتشو وده سيقول زلالو موسات وده متتبك ابت تقف اللج يه فزم زند بلول فكادنا تزاز بنهم بباريو بقول بزي ملكت اني قلز تدرقوال يلال ملكتا مست بغزت اسراسوست عمستانيو انكزلاي يه فرد يتقلزو بهولت شعارات عمت امرتنو بمصحف ايوب بمراف 18 كقطر 5 اسك 21 يتجلزو يلول هايلقال كلا يتجلزو نوساني تغباراوي يادرغال يقالوم زرزر بدبدابيو غص 11 لا يتجلزوال بسمم بسلطاناچوم ببورناچوم بيدرجتاچوم انانتو بوودداچوت ملكيا بادرغاچوت يزر اوقاقراچوم بمكلاكياچوم بدهننتاچوم بايتوبيا بتكلاچوت ماناچوم مواقروچاچو كله لول بميليو بولتنيا درجة يمتكتو دغمو موتون تولو عجيني تاچو يمتيرو لطوهم تشلالاچو بزي جيزي كزيو الساني ناتزاز بوالا بفتاري جلمودك بتطروي وجاچو يونال بينياغن يتقلز اچوت بمولو تسنافتاچوهال لكفو امامواتم تلالفاچوهال تسطاچوهال فردوم يهو كترچ ابتو يوتاو يهدف دابين የሰራችን መጀመሪያ የኛንም ምንነት ማረጋገጫ ይሆንላችኋል በመከላከያ በደንነት በፌደራል በሚሊሻነት በፖሊስነት
በቀደመው ወያኔም ሆነ በዚህ በአብይ መንግስት ያገለገላችሁም ሆነ በማገልገል ላይ ያላችሁ በሙሉ የኢትዮጵያን ህዝብ እንደ ሀገር እንደ ህዝብ በአንጻራዊ ሰላም የነበረውን ህዝብ ክዳችኋል። አገሪቱ ከዘረኞች ከዘራፊዎች አገርና ህዝብን ከጠሉ ያፈረሱ ካሉ የዘር ቡድኖች ህዋት ባዴን ኦዴድ ኦነጎች ደህዴን የጋምቤላ የጉሙዝ ቤኒሻንጉል አፋር ሶማሌ ስም የተደራጁ ቡድኖች በአገሪቱ ሰልጥነው እስከሚያጠፏት አይታችኋል። በእናንተው ተጠቅመው ታዛችኋቸው ገላችኋል አስራችኋል አሳዳችኋል። አሁንም ይህን በማድረግ ላይ ናችሁ። ጄኔራልም ሆን ኮሎኔል ሻለቃም ሻምበል የመቶ አለቃ እንዲሁም ተራ ወታደር እንደ ሰራኸው የአገር ክደትና የወገን ደም ማፍሰስ በአንደኛ ደረጃ ቅጣት ውስጥ እንድትካተቱ ተደርጓል። ኤርትራ ፍርዷ ምን እንደሚሆን በመልእክት አንድ እንዲሁም ሶስት እና አምስት የተገለጸ ሲሆን አገር የበተኑ የለዩ በዚህም ምክንያት ብዙ የኢትዮጵያዊ ደም ያፈሰሱ በመሆናቸው ፍርዳቸውም በራሳቸው ስላለ እነሱም ኢትዮጵያ ውስጥ የሚፈጸመው ሁሉ ይፈጸምባቸዋል። ከዚህ ደብዳቤ መውጣት በኋላ በኢትዮጵያ ላይ ካለው እንደተገለጸው ቅጣቱ ይፈሳል። በዚያ ተከትሎ በኢትዮጵያ መደበኛ ግዛትና የሚካተቱ በቁጥር 8 የተገለጹ በኢትዮጵያ ዙሪያ ያሉ አገሮች የቅጣቱ ፍሰት ወደ እነሱም በብርቱ ከብዶ ይቀጥላል። የታዘዘው እስኪፈጸም ከላይ በታዘዘውና በተወሰነው መሰረት ጥፋታችሁን መጠረጋችሁ